የዓለምን በደል የሰውን ግፍ አይቶ ዘጠና ዘጠኙን መላእክትን ትቶ ጽድቅን መፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ ያመጣውላችሁ የግጥሜ ርዕስ ትህትናው ትህትናው እስከ ልዕልና ከፍ ያደረገው መጥምቀ መለኮት ቅዱስ ዮሐንስ ነው። መድኃኔ ዓለም ትህትናን ሊያስተምር በማየ ዮርዳኖስ ተጠምቋል። በፍጡር በደመና ሆኖ አብ ቃሉን አሰማ። የሚወደኝ ቢኖር ወልድ ልጄን ይስማ። መንፈስ ቅዱስ ደግሞ በርግብ ተሰይሞ ክንፉን ያማታ አርፏየን በጌታ ተደመሰሰልን ተሻረልን ሞት በዮርዳኖስ ውሃ በጌታ ጥምቀት። ስማ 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 ተመልከት ይሄንን አምላክ በጥምቀቱ ህይወት ሲዘራብን ኑና ተመልከቱ ተሳካልን ዛሬ በጥምቀቱ ድነን ወጣን ለዝማሬ። ደነገጣፈረ ዲያብሎስ ሲረታ አይኑን አላመነም ግዛቱ ተራክታ መፍራት መስጋት ቀረ ከዛሬ በኋላ በኢየሱስ ጥምቀት ፍጥረት ህይወት ዘራ። ሰማይ ከምድር ጋር ጎልቶ ተናወጠ ክርስቶስ ሲጠመቅ ምስጢር ተገለጠ። እንዲህ እንዲህ ያልኩ ግጥሜን አበቃለሁ። ስላዳመጣችሁኝ አመሰግናለሁ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ወደ ተመልካቾቻችን። አሁን የምንገኘው በወላይታ ሶዶ ከተማ ክዳነ ምህረት ቤተክርስቲያን የጥምቀተ ባህሩ ስፍራ ላይ ነው የምንገኘው። እንግዲህ በትናንትናው ዕለት የከተራ ዕለት ላይ የተለያዩ ቦታዎች ሰዎች ተሰባስበው ታቦታትም ከየአድባራቱ ወይም ከደብራቱ ወደ ጥምቀተ ባህሩ ስፍራ ወደ ማደሪያቸው መጥተው ያደሩት ዛሬ በጥምቀት ባህር ላይ ነው የምንገኘው። እንግዲህ ከበስተኋላዬ እንደምትመለከቱት በጥምቀተ ባህሩ ስፍራ ሁሉም ሰው የእምነቱ ተከታዮች እዚሁ ተሰብስቦ መርሃ ግብሩን እየተከታተሉ ነው የሚገኙት ማለት ነው። እኛም እንግዲህ እዚህ ቦታ ያለው ፕሮግራም ምን ይመስላል የሚለውን እየቃኘን ወደ እናንተ የምናደርስ ነው የሚሆነው። በያላችሁበት እንኳን በሰላም አደረሳችሁ። አብራችሁን ቆዩ። በወላይታ ሶዶ ከተማ ክዳነ ምህረት ቤተክርስቲያን አካባቢ በሚገኘው የጥምቀተ ባህሩ ስፍራ በወላይታ ሶዶ ከተማ የሚገኙ በተለያዩ አካባቢዎች እንግዲህ በአራቱ አቅጣጫ የሚገኙ ህዝበ ምእመናን ወደዚህ አካባቢ መጥተው የጥምቀት ባህር ወይም የጥምቀት ፕሮግራሙን እየተከታተሉ ነው የሚገኙት። ከበስተኋላም እንግዲህ እንደምትመለከቱት በርካታ ህዝብ ነው የተሰበሰበው። በዚህ ቦታ ላይ ነው የጥምቀት ፕሮግራም እየተካሄደ የሚገኘው ማለት ነው። አንዳንድ ሰዎችን አነጋግረናቸዋል። ለዚህ ዕለት በመድረሳቸው ደስተኛ መሆናቸውን ለወላይታ ቴሌቪዥን ተናግረዋል። የዛሬው እንደም ለየት ያለ ነው። በጣም ለየት ያለ ነው። እግዚአብሔር የተመሰገነ ይሁን። የዛሬው ከወትሮው የበለጠ ነው። በጣም ጥሩ ነው። ህዝቡም ሰላም ነው። ጸጥታው ሰላም ነው። አንደኛ ደግሞ ፀሐይ የነበረው ዝናብ ዘንቦ እርጥብ እርጥብ ላይ ነው ያለ ነው። በጣም ግሩም ነው ማለት ነው። ጥምቀቱ በጣም ደስ ይላል። በጣም ያምራል። የዛሬ ዓመት በጣም ደስ ይል ነበር። የአሁኑ የበለጠ ምሁር በጣም ቆንጆ በዓል ሆኗል። ጥምቀቱ በጣም ደስ ይላል። ጥምቀቱ የሰላም የጤና የበልጽግና እንዲሆን እመኛለሁ። እዚህ ጥምቀት ላይ በመገኘቴ በጣም ደስ ብሎኛል። በጣም ደስ ይላል። ብቻ ከአመት አመት ፈጣሪ ጠብቀው ለዚህ ቀን ስላደረሰ በመጀመሪያ ለፈጣሪ ምስጋና እናቀርባለን እና ለጥምቀት ስለደረሰ በጣም ደስ ብሎናል። ዛሬ ያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን ወደ ልጅነት ያቀረበ ታላቅ በዓል ነው።
እናም እኛ ኦርቶዶክሳውያን በዚህ አጋጣሚ እንኳን ወላችሁን በሰላም አደረሳችሁ እንላለን። እኔ በጣም ደስ ይሎኛል እዚህ በመድረሴ በጣም ደስ ይሎኛል ቆሜን በማክበሬ ያው ባሉ በጣም ደማቅ ባል ነው በጣም ደስ ይሎኛል በጣም እጅግ ደስ ብሎኝ ያከበርኩ ያለው ከልጄ ጋር ስለዚህ ያው ሁሌ ጥምቀት ለኛ አስፈላጊ ጉዳይ ነው እዚህ ቦታ ደግሞ አምና የቆምኩት በዛሬ ደግሞ እዚህ ቦታ ሲቆም እጅግ በጣም ደስተኛ ፈጣሪን አመሰግናለሁ ታሪፍ እንደምታየው ታሪፍ ባሪፍ ሁኔታ ያከበር ነው ደስ የሚል ድባብ አለው ስለዚህ ያው ከዚህ በፊት ሌላ ቦታ ነበር ማከብረው አሁን እዚህ ላይ ሳከብረው በአሪፍ ሁኔታ ያከበርነው ደስ ብሎናል በጣም እግዚአብሔር ይመስገን በወላይታ ሶርዶ በአሁን ሰዓት በጣም ደስ በሚል ከተናን ጀምሮ ከተራባል ጀምሮ በጣም ደስ በሚል ውበት ደስ በሚል አቀባበል እግዚአብሔርን ያከበርነው ነው ጥቅት ባል በኢትዮጵያ ምድር መቼስ በጣም ይታወቅ ነው ክብረ ባሉ በሰፊ የሚታይ ነውና በጣም ደስ በሚል ሁኔታ አከብረናል እግዚአብሔርን በተደሞ አመሰግናለሁ። እንግዲህ ተመልካቾቻችን የጥምቀት በዓል በሚደርስበት ጊዜ ሁሉም ምእመን በየቤቱ በርካታ ዝግጅት ያደርጋል ማለት ነው። እስከዚህ ጥምቀት ባህር ቦታ ከመምጣት በፊት በከተራው ለተም በርካታ ስራዎች ይሰራሉ ማለት ነው። ከዚህ መካከል ለጥምቀት ያለው ነቀሚስ ይበጣጥስ እንደሚባለው ሁሉ እንደምትመለከቱት ሁሉም ሰው አሸብርቆ ነጭ ለብሶ ነው የሚታየውና እኛም እንደዚሁ እንዲያምርብን ነጭ ለብሰን ነው እዚህ ስፍራ የተገኘነው። ይህ አለባበስ እንግዲህ ኢትዮጵያዊነትን የኢትዮጵያዊነት ውበትን የሚገልጽ እንደሆነ ነግረውናል። ኢትዮጵያ ድሮም ቢሆን ለጥምቀት ያልሆነ ቀሚስ ይቀደድ የሚባለው ነገር አለ። ጥምቀት ላይ ከሁሉም በላይ ነጭ በነጭ ለብሶ ሹማግሌው፣ አሮጊት፣ ወጣት፣ አዛውንት ሁሉ ሌላ ያለበሰው ነገር ለብሶ ነው የሚወጣው። በጣም ደስ ይላል። እንቁላል መስሎ ነው የሚወጣው። ኢትዮጵያዊነቱ ያው እንዳለባበሳችን ኢትዮጵያዊነታችንን እየገለጸን ነው። ጥምቀት መስለን ነጭ በነጭ ለብሰን ጥምቀትን እያከበርን ነው። ድባቡ እንደምታዩ ያው ነጭ በነጭ ሰው ለብሷል። በጣም ያምራል። ድባቡም ደስ ይላል። እኛም ጥምቀቱን መስለን መታላል እንግዲህ። አዎ ሁሉም ሰው ያለው አዲስ ለብሶ የሌለው አጦ ያለውም ሁሉም ሰው ጥምቀት ሲደርስ አዲስን ለብሶ ለጥምቀት ያለው ነቀሚስ ይበጣጥስ ይባል ይላል። እንደዛም ሁሉም አምሮበት ወንድም ሴቱም ህፃናት ከህፃናቶቹ ተነስተው እስከ አዋቂ ያለው ሁሉም አምሮበት ነው ለጥምቀት የሚመጣውና ጥምቀትን እንዲህ ባለ ነገር ኢትዮጵያ ላይ በተለይ በጣም ነው የሚከበረው ጥምቀት እና ሁሉም አምሮበት ደስ የሚል ሁኔታ ነው ጥምቀትን የምናከብረው። በተለይ እኛ ኢትዮጵያውያን ውጭ ሀገር ላይ ብንመለከት እንዲህ ባማሪ ሁኔታ ጥምቀትን ሊያከብሩ ይችላል። ሁሉም እንዲተሰብስበው ሊያከብሩ ይችላል። ግን ኢትዮጵያ ላይ እንዲህ ሰላም ኖሮ አሁን በሰላም እንዲያምሩብን ጥምቀትን ልናከብር ስንላል ማለት ነው። በጥምቀት ጊዜ ኢትዮጵያውያን እኛ በተለይ በሃይማኖታዊ በዓል ነው እና ይህን በዓል አስመልክቶ በዓላችንን እናስተዋውቃለን የኢትዮጵያውያን ለዓለማዊ ህዝብ ለዓለም ህዝብ በሙሉ ማለት ነው። እና የተለያዩ አልባሳት ዛሬ ለጥምቀት ያለው ነው ቀሚስ ይበጣጥስ እንደሚባለው የተለያዩ አልባሳት ሰው ያው ያለውን ለብሶ ተውቦ ባሉን ያከብራል ማለት ነው። እና በጣም ደስ የሚል ባል ነው። ሁሉም አምሮበት ከህፃናት እስከ አዋቂ ድረስ በተለያዩ ልብሶች በኢትዮጵያ ልብስ አጊጠው እዚህ ቦታ ስለቆሙ እጅግ በጣም እኮራለሁ ነው የሚለው። እንግዲህ ውበቱ አንድነታችን ሁኔታችን የሚታይበትን እውነት ገልጾ ትልቅ ሆኖ የሚታይበትን ሁሉም ልጅ ከአባት ጋር እናት ከልጅ ጋር ሆነው እዚህ ቦታ ላይ አጊጠው ሲገኙ የኢትዮጵያዊነት ስሜት ይሰማኛል። ውበታችን ነው የሚሰማኝ። ውበቱ በተለይ ደግሞ ለእምነቱ ተከታዮች በጣም ደስ የሚል ድባብ አለው። ለሌሎችም አሪፍ በቱሪዝም አሪፍ እንትን ሀብት እንዳለ ሆኖ በተለይ ለእምነቱ ተከታዮች በአሪፍ ድባብ አለው እና አንዱ የኢትዮጵያ ሀብት ነው ይሄኛው። ደስ በሚል እያከበር ነው። በጣም ደስ ብሎ ነው። አለባበስ ያው ኢትዮጵያዊነታችንን በሚገልጽ ሁኔታ ነው የምንለብሰው። ማናችንም ጥምቀትን በሚመስል ኢትዮጵያዊነትን ባላበሰ መልኩ ለብሳለን። ያው ኢትዮጵያ መገለጫ ነው አለባበሴ። በጣም ደስ የሚል ውበት፣ የሚያምር ውበት፣ ህብረ ብሔራዊ የሆነ ውበት አለ። መፈጸም በደሌን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ። ይሄ
شوماغيليو وطاتو ايتوبيا حزب مولو باندنا تنستو سلامين لما فطر كله مماكر البت مكر نو مياواطو مكر نو مياواطو اندغنا سلام من فطرو مانن ايانن ايا سلام كفطرن مانن بينيا ماكر ايغبم حزبو مياو يراسون استواصو مارغ البت كسلامم انصار بولايتا اكوابي ابسو بدبو اكوابي يالو دباب كليلاو بوتا بتام بتشالو نيتا دبابو دسيلال سلاماوي نو فتاوي نو دسيلال انا يعني نغير عايتشالو بتام يا امرا كلهم سو يدرشاو ما وطات عللبت بميلو امنالو كتنيشو سكاواقي يالون نغير ابن يونه مرجا ابن بنسما يا مرجا شير بمارك كلاتنم يبكلاتن درشا من وطا كونه سلام ايتوبيا لا يهونال بلن امنالو በተለይ እዚህ ጋር የሃይማኖት አባቶች ትልቅ ኃላፊነት ተጠበቀባቸዋል ማለት የሃይማኖት አባቶች ሲያስተምሩ ወጣቱ ሁሉም እግዚአብሔር ነው ፍራምነት ያለው ሰው በርግጥ እምነት ያለው ሰው ትልቅ ወደ እምነቱ ስለትን ስለሚል ስለሚወቅ ሰው እምነቱ በውስጥ ያለው ሰው ያው ሰላም ይሰብካል ወይ ስለማስብ የሃይማኖት አባቶች ያው በመንግስት ታላላቅ ወታ ያሉ ሰዎች የሚመለከታቸው አካላት ታላቅ ትብብር ማድረግ አለባቸው ማለት ነው ሰላምን መስበክ አለባቸው እንግዲህ ብቻ ባህል ብቻ ሳይሆን ያንዳንዱ ሰው ጎረቤት ጀምሮ እስከ ላይ ድረስ ያለው ህብረተሰቡ ለሰላም ዘብ መሆን አለበት ሰላም ካለ ማመልከም ይቻላል ሰላም ካለ መማርም ይቻላል ሰላም ካለ ኑሮ ሁሉ ነገር መኖር እንችላለንና ሰላም ካለ በጣም ከባድ ነገር ስለሆነ ለሰላሙ ህኛ ሁላችንም ቆም ብለን ማሰብ አለብን ለሰላሙ ያለውን ስራ ከማንኛውም አካል ጋር ሆነን ለሰላሙ በጣም መስራት ያስፈልገናል ማለት አንድነት ምን ይጣበቃ አንድነት ፍቅር ሰላም እኛ ኢትዮጵያኖች እኮ አንድ አይነት ከረብ ያለን ሰዎች አይደለንም ተለያየ ከረብ ነው ያለንና ሁላችንም በፍቅር እስከዛሬም እየደረስን በፍቅር ኖረናል ቀጣዩንም በፍቅር ነው ማሳለፍ ያለብን ህዝቡ አንድ አይነት አመለካከት አንድ አይነት ደጽታ ማለበስ አለባቸውና ሁሉም አንድ ከሆነ ሰላም ይመጣል በራሱ ሰላም በኔ እጅ ነው ያለው ሰላም በእያንዳንዱ ህብረተሰብ እጅ ነው ያለው ስለዚህ ሰላም ነን ሲፈጠር ከጎረቤት ከአካባቢ ሰው ጋር ከጠየ ከህብረተሰብ ጋር ደግሞ ሰላም ፈጥራለን ማለት ነው ያነጋገርናቸው የክርስትና እምነት ተከታዮች የጥምቀት በዓሉ የደስታ እንዲሁም እጅግ በጣም ያማረ እንደሆነ ገልጸውልናል ከዚህም ባሻገር በያሉበት ሁሉ የክርስትና እምነት ተከታዮች ይህ በዓል የሰላም የጤናና የደስታ እንዲሆንላቸው ተመኝተዋል ክርስቲያኖች በሙሉ በዛሬው ቀን ሙላ ኢትዮጵያ ያለው እንኳን በሰላም ለጥምቀት በዓል አደረሰ ይላሉ ለመላ ለኢትዮጵያ ያለ እምነት ተከታዮች ለኦርቶዶክስ በኢትዮጵያ ያሉትም ከኢትዮጵያ ውጭ ያሉትም እንኳን ለጥምቀት በዓል በሰላም አደረሳችሁ ለማለት ፈልጋለሁ በዚህ አጋጣሚ እንኳን አደረሳችሁ የምለው ለኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ላለኝ እና ደግሞ ይሄ እምነት እንዲከበር ትብብር ላደረጉልን ለመንግስት አካላት በሙሉ እንኳን ደርሳችሁ ማል ምልክቴን አደርሳለሁ ማለት እንግዲህ የኢትዮጵያ የተዋዶ ልጆች እንኳን ለጥምቀት በዓል በሰላም አደረሳችሁ በሰላም አደረሰን ይያሉኩ መጀመሪያው ለሁሉም ለጥምቀቱ አማኞች ለሁሉም ለኢትዮጵያን እንኳን አደረሳችሁ ማለት ፈልጋለሁ ከዛ ደግሞ ለቤተሰብ ለሁሉም ስለያል ደግሞ ለዚህ ለወላይታ ላይ ያከበርን ላሉት ሁሉ እንኳን አደረሳችሁ መልካም አመት በዓል ይሁንላችሁ ማለት ፈልጋለሁ ኪዳነ ምህረት ደብረ አገልግሎት ናቸው በብዛት ልጆችም ደግሞ እዚህ ደብረ አገልግሎት ናቸው ለመላ ኢትዮጵያንና ለቤተሰቦቼ እንኳን አደረሳችሁ ማለት ፈልጋለሁ የሰላሙ መሪ የሰላሙ ዳኛ አምላክ ባህር ተጨነቀች ጠበባት መሬቱ የተወደዳችሁና የተከበራችሁ ተመልካቾቻችን በወላይታ ሶዶ ከተማ ከዳነ ምህረት ቤተክርስቲያን አካባቢ በሚገኘው በጥምቀት በዓሉ ስፍራ ላይ ሲካሄድ የነበረው የጥምቀት በዓል ፕሮግራም እንደዚህ በአማረና ባሸበረቀ መልኩ ተጠቃልሏል እኛም እንግዲህ ፕሮግራሙን እየመራን ጥሩ ቆይታ እንዳደረገን ተስፋ እናደርጋለን በዓሉ የሰላምና የጤና እንዲሆንላችሁ በመመኘት በዚሁ እንሰናበታለን ጤና ይስጥልን ባት እየመሰከረ የልጁን
ጌትነት የሰላሙ መሪ የሰላሙ ዳኛ አምላክ